ሰላም ሰላም፣ እንዴት ናችሁ? ጤና ይስጥልኝ። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ምንድን ነው ማሳያችሁ? ከስልካችን ከላይ ባነሩ ላይ መግቢያው ላይ እንዳያችሁት ማለት ነው፣ ከስልካችን ወደ ፒሲያችን ወይም ደግሞ ወደ ዴስክቶፕ ኮምፒውተር እንዴት ኢንተርኔት መጠቀም እንችላለን የሚለውን አሳያችኋለሁ ማለት ነው። እሱን አንድ በአንድ አሳያችኋለሁ። ይህ ምንድን ነው እንግዲህ ከስልካችን ከፈለግን ዳታ ወይም ደግሞ በዋይፋይ የስልካችንን ኢንተርኔት ተጠቅመን ወደ ምንድን ነው ወደ ኮምፒውተር ወይም ወደ ፒሲ ሼር ማድረግ ነው አድርገን በኮምፒውተራችን እንዴት መጠቀም እንደምንችል ወይም ደግሞ በፒሲያችን መጠቀም እንደምንችል ነው ማሳያችሁ። ለዚያ የሚያስፈልገን እንግዲህ አንደኛው የመጀመሪያው ነገር ከስልካችሁ የኢንተርኔት ኮኔክሽን መኖር አለበት። እንግዲህ ቅድም እንዳልኳችሁ ወይም ደግሞ የዋይፋይ አክሰሱ ካላችሁ ከስልካችሁ ላይ ካለ ወደዛ ሼር ማድረግ ነው። እዛ ሌላው ምንድን ነው ኬብል ነው የሚያስፈልጋችሁ። ኬብል ያስፈልግናል ማለት ነው። እንግዲህ አሁን ማሳያችሁ ከዚህ ስልክ ነው። ይህን ስልኩን ከፒሲ ጋር እንትን እየው ነው። ከዚህ ስልክ ወደ ሌላ ኮምፒውተር ነው ማሳያችሁ ማለት ነው። ወደ ሌላ ኮምፒውተር እዚህ ስልክ ላይ ያለውን እዚህ ላይ ስክሪኑ ላይ የምታዩት ስልኬ ነው። ሶ ይህንን ስልክ የዚህን ስልክ ኢንተርኔት ተጠቅሜ በኮምፒውተር ወይም በፒሲ መጠቀም ነው ማለት ነው ማሳያችሁ። ስለዚህ እሱን ለማድረግ መጀመሪያ ኮምፒውተሩ ኮኔክት ማድረግበት ላሳያችሁ። እሺ፣ ሶ እንደምታዩት እንግዲህ ይሄ ነው ኮምፒውተሩ። አሁን እዚህ ላይ ስክሪኑ ላይ በስልኬ እያሳየዋችሁ ነው። እዚህ ላይ ስክሪኑ እንደምታዩት ይሄንን ነው። አሁን እዚህ ጋር ነው ኮኔክት አድርጌ ዚን የስልኬን ኮኔክሽን ወደ ኮምፒውተር መቀየር ማለት ነው። ሶ ይሄ ነው እንግዲህ ኮምፒውተሩ እንደምታዩት። እዚ ላይ ዙም እያደረኩ ላሳያችሁ። ይኸው ይሄንን ይመስላል። ይኸው በዚህ ኮምፒውተር ነው እንግዲህ ኮምፒውተሩ ይሄንን ይመስላል። ከዚህ ጋር እንዴት ኮኔክት እናደርገዋለን? እዚህ ኮምፒውተር ላይ እንደምታዩት ጠጋርዬ ላሳያችሁና የለውም እዚህ ላይ ይኸው ኮኔክሽን የለውም። አሁን እንደምታዩት በኋላ ኮኔክት ስናደርገው እንዴት እንደሆነ ታዩታላችሁ። ይኸው የለውም። ጠጋሪ ላሳያችሁ፣ ይሄ እንደሌለ ነው የሚያሳየን ማለት ነው። እዚህ ጋር እንደምታዩት ይኸው ይሄ ኮኔክሽን የለውም። ሶ ይሄንን እንዴት ኮኔክት አድርገን ከስልካችን ወደዚህ ያለውን እንዴት ኮኔክት እናደርግ የሚለውን እናያለን። ስቴፑን አንድ በአንድ ተከታተሉና አሳያችኋለሁ ማለት ነው። ሶ እዚህ ጋር እንደምታዩት አሁን የሆነ ነገር ከፍቼ ላሳያችሁ፣ እዚህ ላይ ከፍቼ ላሳያችሁ ማለት ነው። እዚህ ላይ እንደምታዩት እንግዲህ ይኸው እዚህ ስገባ አሁን አይከፍትም፣ በቃ ኔትወርክ ስለሌለው አይከፍትም። በኋላ ግን ታዩታላችሁ እንዴት እንደሚከፍት ማለት ነው። ሶ እዚህ ጋር እንደምታዩት ይኸውላችሁ የለውም፣ አሁን አይሰራም። ግን በኋላ ኮኔክት አድርገን እንዴት እንደሚሰራ እናየዋለን ማለት ነው። ሶ አሁን ምንድን ነው የምናደርገው? እንግዲህ ኮኔክት ልናደርግ ነው። መጀመሪያ ምንድን ነው እንትን ያስፈልጋችኋል፣ ኬብሉን ከኮምፒውተራችሁ ጋር ቼክ መሆኑን ማረጋገጥ አለባችሁ። ኮኔክት ማድረግ ከምትፈልጉት ጋራ ወይም ኢንተርኔታችሁን ሸር ከምታደርጉት ኮምፒውተር ጋራ ኮኔክት መሆኑን ቼክ ማድረግ። ቼክ ካረግን እንግዲህ ኬብል ነው የቻርጀር ማረጊያ እንትን እየ ላሳያችሁ ወይም በካሜራ ላሳያችሁ። ሶ ይሄ ኬብል ያስፈልጋችኋል ማለት ነው። ይሄ ኬብል እንደዚህ ያል ኬብል ያስፈልጋችኋል። ከኮምፒውተራችሁ ጋር ኮኔክት አደርጋላችሁ። ስልካችሁና ኮምፒውተሩ ጋራ ኮኔክት ካደረጋችሁ በኋላ አሁን ምንድን ነው የምናደርገው? ሶ አሁን ምን እናደርጋለን? ስልካችን ላይ ሄደን እንግዲህ ኮኔክት አድርገናል፣ ኬብሉና ኮምፒውተሩን አንድ ላይ ኮኔክት አድርገናል። እዛ ስልካችሁ ሴቲንግ ላይ ትሄዳላችሁ። ስልካችሁ ሴቲንግ ላይ ትገቡና እዛ እንደዚህ ይመጣል። እንግዲህ እንደ ስልኩ ሴቲንግ ይለያያል። የኔ አሁን ስለ ኔትወርክ ስለ አጠቃላይ ኔትወርክ ያለው እዚ ላይ ሞር ከሚለው ነው። የእናንተ
እንደዚህ ጀነራሊዝ ላይ ኢንተርፌሱ ላይ ሊመጣላችሁ ይችላል። የኔ ግን ሞር ከሚለው ውስጥ ነው ያለ ማለት ነው። ኤኒዌይስ ከዚህ ውስጥ ቲተሪንግ ኤንድ ፖርቴብል ሆስት ፖርት የምትለዋን እሷን ኮኔክት ታረጋላችሁ ማለት ነው። እቺን ኮኔክት ታረጋላችሁ። ሶ እንደዚህ ካደረጋችሁ በኋላ እቺን ቲተሪንግ ኤንድ ፖርቴብል የምትለዋን እንከፍታታለን። ሶ እዚህ ጋር እንደዚህ ከሆነ በኋላ ይሄንን ሁለቱንም ዩሲፒ ኮኔክትድ እና ዩሲፒፒሲ ኢንተርኔት ሼር የምትለዋን ሁለት ሆነ እነዚህን ኦፍ ናቸዋን ኦን እናረጋቸዋለን ማለት ነው። ፈቃድ እንሰጣለን ማለት ነው። ሶ እነዚህ ሁለቱን እንደዚህ እናረግና ሶ ሌላኛው ዩሲፒፒሲ ኢንተርኔት ሼር የምትለዋ ይችን ኦን እናደርጋለን ማለት ነው። እነዚህን ኦን ካደረግን በኋላ ቀጥታ ከእንትኑ ጋር ይገናኝልናል ማለት ነው። ከፒሲው ጋር ማለት ነው። ከፒሲው ጋር ይገናኛል ማለት ነው። እንደዚህ አድርገን ኮኔክት ማድረግ እንችላለን ማለት ነው። ታም ያው የቅንብ ኮምፒውተር ነው እንግዲህ እንደምታዩት ያው ኮኔክት የሆነው ኢንተርኔቱ ያስታውቃል እዚህ ጋር እንደምታዩት። ስለዚህ አሁን ምንድነው ያው የቅድሙን ሪፍሬሽ አርየል አሳያችሁ። ስለዚህ እዚህ ጋር እንደምታዩት ይሄንን ሪፍሬሽ አድርገውና ይሄንን ሪፍሬሽ አድርገው አሁን ዩቲዩብ ላይ ነው ያለሁት። እዚህ አጋጣሚ አንድ ነገር ላስታውሳችሁ፣ ለምሳሌ የኮምፒውተራችሁ ኮኔክሽን እያለ ኮኔክሽኑ እንደምታዩት አሁን እዚህ ጋር እንደምታዩት ኮኔክሽኑ አለ፣ ግን ከዚህ ጋር አሁን ሪፍሬሽ አድርገው እንደ ቅድሞ አልሰራም። የዚህ ምንድን ነው ችግሩ ካላችሁኝ፣ የዚህ ችግር ሁሌም አብዛኞቻችሁ እንደዚህ ያለ ችግር ይገጥማችኋል። ኮኔክት ሆኖ የማይሰራበት ምክንያት ምንድን ነው? እንደዚህ ነገር ሲገጥማችሁ ምንድን ነው የምታደርጉት? እዚህ ላይ ኢንተርኔቷ ላይ ትሄዳላችሁ። ይችን ክሊክ ታደርጉና ክሊክ ስታደርጓት ኔትወርክ ኤንድ ሼሪንግ የምትላለች እሷን ሴቲንጓን ትነካላችሁ፣ እዚህ ላይ እንደምታዩት ማለት ነው። በዚሁ አጋጣሚ ሌላ የቪዲዮ የምሰራበት ቢሆንም ግን በዚሁ አጋጣሚ ላሳያችሁ። ከዛ እዚህ ውስጥ እንደዚህ ይመጣልን። ምን ታደርጋላችሁ መሰላችሁ? በስተቀኝ በኩል ፕሮክሲ የምትል ትፈልጋላችሁ። እዚህ ላይ ፕሮክሲ የምትላለች እሷን ፕሮክሲ እዚህ ላይ እንደምታዩት ዩዝ ፕሮክሲ ሰርቨር የሚለው ኦን ነው። ሶ ይሄንን ኦን የሆነውን ማጥፋት አለብን። ይሄንን ኦፍ መሆን አለበት፣ ምንጊዜ ኦፍ መሆን አለበት። እንደዚህ ያለ ችግር ሲገጥማችሁ በዚሁ አጋጣሚ እንዲሁም ሁለት እንትኖችን አሳየኋችሁ ማለት ነው፣ ሁለት ሜትሮችን። ስለዚህ ችን ኦፍ አድርገናል። አሁን እንደገና ተመልሰን የቅድሙን ሪፍሬሽ እናድርገው። ይሄው እዚህ ላይ ሪፍሬሽ አድርገው። አያችሁት አይደለ? ይሄው አያችሁ፣ አሁን እየሰራ ነው፣ ኖርማል እየሰራ ነው። ይሄው እንግዲህ የስልካችንን ወደ ኮምፒውተር ወደ ፒሲ ኮኔክት ማድረግ እንደምንችል በዚህ መረዳት ይቻላል ማለት ነው። ይሄው ይሄን ይመስላል። በዚህ መንገድ በቀላሉ መስራት ይቻላል ማለት ነው። እንግዲህ ቅድም እንደነገርኳችሁ ኢንተርኔታችሁ አቬሌብል ሆኖ ወይም እየሰራ ግን ማንኛውም ኢንተርኔት አክሰሱን አልከፍትላችሁ ሲል አሁን ባሳያችሁ መንገድ ማስተካከል ትችላላችሁ ማለት ነው። በዚህ መንገድ በቀላሉ መስራት ይቻላል ማለት ነው። ስለዚህ የዛሬው እንትናችን ይህን ይመስላል። ግን አንድ ነገር ሬኮመንድ ማድረጋችሁ፣ በዳታ ከሆነ በጣም ብዙ ብር ነው የሚፈጀው፣ በጣም ብዙ ብር ይፈጃል። ያው እንትኑን አካሄዱን ለማሳወቅ ያለው እንጂ ዳታችሁን ከፍታችሁ ከሆነ ብዙ ብር ይፈጅባችኋል። ግን በዚሁ አጋጣሚ ደግሞ ሌላ ምናሳያችኋል መሰላችሁ፣ የኮምፒውተራችሁን ኔትወርክ ተጠቅማችሁ በስልካችሁ ደግሞ መጠቀም፣ አሁን ከስልካችን ወደ ኮምፒውተር እንዲህ መጠቀም እንደምችል ያሳያችሁ። በቀጣይ ቪዲዮ ደግሞ ከዚህ ቀጥዬ የኮምፒውተራችሁን ኔትወርክ ልክ እንደ ዋይፋይ በስልካችሁ መጠቀም እንዴት እንደምችሉ እሱን አሳያችኋለሁ ማለት ነው። የምላችሁ ግልጽ ነው ብዬ አስባለሁ። አሁን ያሳየኋችሁ ከስልካችሁ ወደ ኮምፒውተር ወይም ወደ ፒሲያችሁ እንዴት ኔትወርክ መጠቀም እንደምትችሉ ነው ያሳየኋችሁ። በቀጣይ ግን ለእናንተ ማረፍ የሚሆነው
ከኮምፒውተራችሁ ኔትወርክ ኮኔክሽን ካላችሁ እንግዲህ አጋጣሚ በኦፊስ ወይም ደግሞ በቢሮአችሁ ካለ የኮምፒውተራችሁን ኔትወርክ ልክ እንደ ዋይፋይ እንዴት እንደምትጠቀሙ በቀጣይ ቪዲዮ ሰራላችኋለሁ። ለዛሬው እዚህ ላይ ቪዲዮ መረዘም እንዳይልና እንዳያሰለቻችሁ እዚህ ላይ በቃና ማለት ነው። በቀጣይ ግን አሁን ያልኳችሁን ሰራላችኋለሁ ማለት ነው። ሰብስክራይብ ካላደረጋችሁ በዚህ አጋጣሚ ሰብስክራይብ አድርጉ። እስከ ወስለት ከታተላችሁ አመሰግናለሁ።